መንግስት ኃላፊነቱን የማይወጣ ከሆነ ሰላማዊ ሰልፍ ሊጠራ እንደሚችል ቅዱስ ሲኖዶስ አሳወቀ። በሻሸመኔ ከተማ የሚገኙ ኦርቶዶክሳውያን ሰላማዊ ሰልፍ አደረጉ። ታላቅ የሰላማዊ ሰልፍ ትሪ በውይይቷ ባህር ዳር ተጠርቷል። በምዕራብ አርሲ ሀገረ ስብከት ዋና ጸሐፊ ሊቀ ልሳናት ቀሲስ ወንዶሰን ጥላሁን፣ የህዝብ ግንኙነት ኃላፊው መምህር ሰለሞን ዘገየ ከአፈና ተለቀዋል። እነዚህንና ተመሳሳይ የሆኑ የቤተ ክርስቲያናችን መረጃዎች አሉን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቅዱስ ሲኖዶስ መንግስት የቤተ ክርስቲያኒቱ መብት የማያስከብር ከሆነ ከቅዱስ ፓትርያርኩ ጀምሮ መላው ኦርቶዶክሳውያን የሚሳተፉበት ሰላማዊ ሰልፍ በመጥራት በደሉን ለዓለም አቀፍ ማህበረሰብ እንደሚገልጽ አስታወቀ። ቅዱስ ሲኖዶስ ይህንን ያሳወቀው ትናንት በሰጠው መግለጫ ነው። መንግስት በሕገ መንግስቱ የተጣለበትን ኃላፊነት በመወጣት የቤተ ክርስቲያኒቱ ተቋማዊ ልዕልና በሕግ የተሰጣትን መብትና ጥቅም ያስከብር ያለው ቅዱስ ሲኖዶስ ሕገ ወጡን ድርጅት ተገቢውን እርምት በመስጠት ኃላፊነቱን ይወጣ ሲል አሳስቧል። ቅዱስ ሲኖዶስ ይህ የማይሆን ከሆነ ግን ቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያን አገልጋዮች፣ ካህናትና ምእመናን ጭምር የሚሳተፉበት ሀገር አቀፍና ዓለም አቀፋዊ ሰላማዊ ሰልፍ በማካሄድ በደላችንን ለዓለም ሕዝብ ችግሩ ተፈቶ የቤተ ክርስቲያኒቱ መብት እስኪረጋገጥ ድረስ ያለማቋረጥ እስከ ሕይወት መስዋዕትነት ድረስ በመክፈል የምናሳውቅ ይሆናል ብሏል። ቅዱስ ሲኖዶስ ትናንት በሰጠው መግለጫ ሰሞኑን የሀገሪቱ ጠቅላይ ሚኒስትር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ የተናገሩትን በመገናኛ ብዙሃን የተሰራጨውን ንግግራቸውን በማንሳት እንዲታረሙ አሳስቧል። በሌላኛው መረጃችን በሻሸመኔ ከተማ የሚገኙ ኦርቶዶክሳውያን በደብረ ሰባት ቅዱስ ሚካኤል ቤተክርስቲያን እያደረጉት በሚገኘው ሰላማዊ ሰልፍ የቅዱስ ሲኖዶስን ውሳኔ እንደሚቀበሉና የመንግስት አካላት የሚያደርጉትን ተጽዕኖ በአስቸኳይ እንዲያቆሙ ጠይቀዋል። በሌላ ተመሳሳይ መረጃ በዋሽንግተን የሚገኙ ኦርቶዶክሳውያን ሰላማዊ ሰልፍ አድርገዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተደረገው መፈንቅለ ሲኖዶስ ለመቃወምና ለቅዱስ ሲኖዶስ ውሳኔ ያላቸውን ድጋፍ ለማሳየት በዋሽንግተን ዲሲና አካባቢዋ የሚገኙ ኦርቶዶክሳውያን በኤምባሲው ሰላማዊ ሰልፍ ማድረጋቸው ተነግሯል። በእለቱ ክቡር አምባሳደር ዶክተር ስለሺ በቀለ በሰልፍ ተወካይ አባቶችና አስተባባሪዎችን በማነጋገር ጥያቄዎቻቸውን ተቀብለዋቸዋል። አምባሳደሩም የቀረቡትን ጥያቄዎች ተቀብለው ለሚመለከተው የመንግስት አካል እንደሚያቀርቡ ቃል ገብተዋል። በሶስተኛ መረጃ ታላቅ ኦርቶዶክሳዊ ሰልፍና ጸሎተ ምህላ በባህር ዳር ተጠርቷል። እሁድ ጥር 28 2015 ዓ.ም ምረት ከጧቱ 1 ሰዓት ተኩል በባህር ዳር መስቀል አደባባይ በተጠቀሰው ቀንና ሰዓት ሁሉም ምእመናን ከአጥቢያው በህብረት ከጧቱ 1 ሰዓት ላይ ተነስተው 1 ተኩል ላይ በመስቀል አደባባይ እንዲገኙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ጥሪ አቅርቧል። የሰላማዊ ሰልፍ ኮሚቴውም በኮሚቴው ከተዘጋጀ ባነሮች ውጭ ያልተፈቀዱ መልእክቶችን ይዞ መውጣት የተከለከለ ሲሆን ከቤተክርስቲያኒቱ አርማ ውጭም ምንም ነገር መያዝ አይፈቀድም ብለዋል። በተመሳሳይ መረጃ ታላቅ የሰላማዊ ሰልፍ ጥሪ በዴንቨር ከተማ ተጠርቷል። አንድ ሲኖዶስ፣ አንድ ፓትርያርክ፣ አንዲት ቅድስት ቤተክርስቲያን በሁሉም አድባራት ለምትገኙ ማህበረ ምእመናን በሙሉ በዘር በጎሳ በመክፈል የሌለባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነቷን የሚፈታተን ችግር ውስጥ ትገኛለች። ከትምህርት ሃይማኖትና ቀኖና ቤተክርስቲያን ባፈነገጠ መንገድ ህገወጥ የኤጲስቆጶሳት ሲመት ተፈጽሟል። ቅዱስ ሲኖዶስም አስቸኳይ ስብሰባ በማድረግ በሿሚዎችና በተሿሚዎች ላይ ውግዘት አስተላልፏል። በመሆኑም በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ ያስተላለፈውን ውግዘት መቀበላችንን ለመግለጽ እሁድ ጥር 28 ቀን 2015 ዓ.ም ወይም ፌብራሪ 5 2023 ከቅዳሴ በኋላ 5 ሰዓት ላይ ሰላማዊ ሰልፍ እንደሚያደርጉ ገልጿል። በሌላ መረጃ የምዕራብ አርሲ ሀገረ ስብከት ህዝብ ግንኙነት ኃላፊ መምህር ሰለሞን ዘገየ በመንግስት የጸጥታ ኃይሎች መታፈናቸው ይታወቃል። ጥር 24 2015 ዓ.ም የምዕራብ አርሲ ሀገረ ስብከት የህዝብ ግንኙነት ኃላፊ መምህር ሰለሞን ዘገየ
በመንግስት የጸጥታ ኃይሎች መታፈናቸው ተገልጾ የነበረ ሲሆን ሐላፊው ከመኖሪያ ቤታቸው ትናንት ከምሽቱ 3 ሰዓት ላይ የሀገረ ስብከቱ ዋና ጸሐፊ የጸጥታ አካላትን ባሉ ሰዎች መታፈናቸው የሚታወስ ነው። የምዕራብ አርሲ ሀገረ ስብከት ዋና ጸሐፊ ሊቀሊሳናት ቀሲስ ወንዶሰን ጥላሁን የህዝብ ግንኙነት ኃላፊ መምህር ሶሎሞን ዘገየ ከአፈና መለቀቃቸው ዛሬ ተሰምቷል። ውድ የሚዲያችን ቤተሰቦች የዛሬ መረጃዎቻችን ይህንን ይመስሉ ነበር። ሌሎች የቤተክርስቲያን መረጃዎችን ለማግኘት ሰብስክራይብ እና የደወል ምልክቷን መጫን አይርሱ። መልካም ሳምንት።